بسم الله وولد ومن نفس قدوس أهدو أملك آمين يشير نتبع لبيت لولا غيري زاوير أملك أتشين بعد تصبو رديت أقربو بمن نفس قدوس نبجبو تسعي الليين بيا اللي نبدأ تدكوس كذلك بيادة الرسم سمو لزلالم يتمسك جنيزم يتوددتنا تكبراتو إلى الزابير بيت السويش بيوان مسلم الشهر في جزاتشن يمي التلالفون وفتر سوي تنهر تكمن فلجان تقتلو بيي جزونا بيي شهر في متقدات الود وفتر سوي تنهر بلو للزابير سوم سلام الله تعالى لندمنا الله سلام الزابير كل الله تعالى يهون كابالا في مطلع تياك سلالة سلم النشاط رغن من الملاقر وفي الله تعالى تياك ومتقدات الود وفتر سوي تنهر الله تعالى بسم الله ويد ومن في القدس هذا ملاك أمين أنا في أي كان برد مدة سويتش بتم قتلنا بجنة لسنا بس أي كلام يرونا لمن سنلاك يدرس تابع على له يرونا تكتل نونا للتانية عند سو بس بعدهم كابرو ملسو بدلنا مثالي جلسيد واي سو مدرس نانو نسايم التقابة والد أباتو نا ينس تكتلنا وين ندو كي كرتاقار نتمر لسولي ألمنا التوالو أما سجنا اللو إلى اللي يتسابتشن يتسابتشن يتأيكو تتأياكي نسايم مقوات بتملكة هونو بقنا በጥምቀት ንስሐ መግባት አይቻልም ይሆናል። በገናና በጥምቀት ንስሐ መግባት አይቻልም ማለት ነው። አንደኛው ሁለተኛው አንድ ሰው በስጋው ደሙ ከብሮ ወይም በስጋውን ክብር ደሙን ተቀብሎ መልሶ በደለ ወይም ኃጢአት ሰራ እዛ ንስሐ ሊገባ ሲሄድ ቆይሶ ሚድረስ እና ነው ንስሐ የምትገባ አሉት አባቱ ይህ ትክክል ነው ወይ የሚል ነው ጠያቂያቸው። የመጀመሪያው ሀሳብ ጥምቀትና ገናሁን አንድ ቀን ነው እናስባችሁ ከሆነ እንደማለት ፈልጌ ነው። ገና በአንድ ቀን ነው፣ ጥምቀትም አንድ ቀን ነው። በዛን ሰዓት የተፈጠረ ኃጢአት ካለ እንግዲህ ሌላ ጉዳይ ነው። ግን ሌላ ጊዜ ሲሰራ የኖረውን ኃጢአት አጠረቃቅመን የገና ዕለት ንስሐ ልግባ የጥምቀት ዕለት ንስሐ ልግባ ማለት ሌላ ጉዳይ ነው። በእውነቱ ስንት ቀናት አልፈው ያሳለፍናቸው ጊዜያት እያሉ በዛችን ቀን ጠብቀን ንስሐ ለመግባት አስበን ከሆነ ይሄ ምን እንደሆነ ራሳችን ለራሳችን ብናስብ መልካም ነው። ማለት ግን ያኔ እንዳጋጣሚ ሆኖ የገና ዕለት የጥምቀት ዕለት ያጋጠመ ችግር ካለ ነገ መሆኑን አላውቀውምና ብሎ የንስሐ አባትን ማናገር የንስሐ አባት እንዲሆን እኮ እንዲተፈጠረብኝ እኮ ብሎ ሂዶ መናገሩ ኃጢአትን በደል ሊሆን አይችልም። ወይም ደግሞ ነገ ንስሐ ትገባለህ ዛሬ በዓል ነው ልንለው አንችልም። ምን እናቃለን በቅጽበት ይቶ ቢሞት አይደል እንዴ? ለነገ አትበሉ ነው የተባለው መጽሐፍ ቅዱስ ነዛ ነው የሚለው። እና ሁኔታው ነው የሚወስነው የሚለውን እንድትይዙልኝ ፈልጋለሁ። በገና በጥምቀት ንስሐ አትገቡ ልንላቸው አንችልም። ግን ቅድም ከንግግሬ ላይ ተረድታችሁ ከሆነ መጀመሪያ ላይ እንዳወራሁት ወይም እንደተናገርኩት ከዛ በፊት የተሰሩ ኃጢአቶችን ለስንት ዓመት የሰራናቸውን አጠራቅመን ያን ቀን ምግባ ካል ችግረኛ ነው። ግን በዕለቱ በገና ዕለት በጥምቀት ዕለት የተፈጠረ ነገር ካለ ለነገም ማንለው እሱም መናገሩ ተናዘነው። ከዛ በኋላ ከጥምቀት በኋላ የምናደርገው እንድናደርግ እኮ አባቶቻችን ሊያዙን ይችላሉ አይደል እንዴ? እንጂ የደስታ በዓላት ነው። የደስታ በዓላት ማለት ነው በዓላት እኮ ክርስቶስ
በዓላት ናቸው አይደል? ክርስቶስ ተነሳ ብለን ደስ የምንሰኝበት ሳምንት ነው። በዛ ቀን አሁን ንስሐ አይገባም? በዓላት የንስሐ አይነት ይለያል እንጂ አምሳውን ቀን ሁሉ የደስታ ቀን ነው እና ንስሐ ንገባ አትገባም ብንለው ያ ሰው አምሳ ቀን ሁሉ ሰው ይኖር እንዴት ሊኖር ይችላል? በሆነ ምክንያት ቢሞት ንስሐ ሳይገባ አልጎዳንም? ከእግዚአብሔር አለየ ነው? ከመንግስቱ አላወጣ ነው? አስቡ። በጣም ማሰብ ይጠይቀናል አባቶቻችን ካህናት፣ ይህን በጣም መወያየት ይጠይቀናል። እኛ ዓላማችን ሰውን ማዳን ነው አይደል? ከኃጢአት ለይቶ ከእግዚአብሔር ጋር መገናኘት ነው። በተለይም በተለይም የካህናት አባቶች ስራችን ይሄ ነው አይደል? ይሄ በደንብ ማሰብ ይጠይቀናል። ስለዚህ የንስሐውን አይነት መመካከር መወያየት ይጠይቀናል እንጂ ፈጽሞ ዛሬ በዓል አንተ ነው ንስሐ ትገባል፣ ዛሬ አብይ ጾም ነው ንስሐ ትገባል፣ ዛሬ ጾም ሐዋርያት ነው ሰኔ ጾም ነው ንስሐ ትገባል፣ ዛሬ ጾም ፍልሰታ ነው ንስሐ ትገባል፣ ዛሬ ጾም ነቢያት ነው ንስሐ ትገባል። መቼ ንስሐ ይገባል? መቼ ንገሩ። ይህ ችግር ነው። ሞት ያቆየልሃል እንደዛ ስትላል ማሰብ ይጠይቀናል። እንዴት እንታደጋቸው ምእመናን ነው ከእግዚአብሔር ጋር እንዴት እናገናኛቸው የሚለው በጣም አወያይ ጉዳይ ነው። አወያይ ጉዳይ ነው። በበዓላት ዙሪያ ስግደት በማይሰገድባቸው ጾም በማይጾምባቸው ወራቶች ወይም ጊዜያቶች ምን እናደርግ የሚለው ሌላ ጉዳይ ነው። የንስሐው አሰጣጥ የንስሐው ሁኔታ ይወስነዋል እንጂ ንስሐ አትግባ አይባልም። ንስሐ የሚገባልን አተን እኛ ቅዱስ ሥጋውን ክቡር ደሙን የሚቀበልን አተን ተቸግረን፣ ሌሎች ደግሞ ቅዱስ ሥጋውን ክቡር ደሙን የሚቀበሉ ሲመጡ ገና ነህ አንተ ከዛሬው መቁረብ የለብህም ገና ነሽ አንቺ ከዛሬ መቁረብ የለብሽም እያሉ የሚያርቁ አባት የመሰሉ አባቶች አሉ። በጣም ያሳዝናል። በዛ አይደረግም። እንዴት መቁረብ እንዳለባቸው ልናስተምራቸው ይገባል። ከመቁረብ በፊት ቅድመ ቁርባን፣ ጊዜ ቁርባንስ ምን መሆን እንዳለባቸው፣ ድህረ ቁርባንስ ምን መሆን እንዳለባቸው፣ ከቁርባን በፊት፣ ከቁርባን ጊዜ፣ ከቁርባን በኋላ ምን መሆን እንዳለባቸው ልናስተምራቸው ይገባል። ከንስሐ በፊት፣ በንስሐ ጊዜ፣ ከንስሐ በኋላ ምን ማድረግ እንዳለባቸው ልንመክራቸው ልንገሰጻቸው ይገባል እንጂ ዛሬ ጥምቀት ነው ገና ነው ነገ ደግሞ ቃና ዘገሊላ ነው ነገ አስተርእዮ ነው ምን እንዲህ ነው ከዛ ደግሞ ጾሙ ይገባል ጾም ነው ከዛ ደግሞ እንዲህ እያል ከእግዚአብሔር ለይተናቸው ከቀረን በጣም ተጠያቂዎች ነን እኛና ማሰብ ይጠይቀናል፣ መመካከር ይጠይቀናል። አባቶቻችን ከይቅርታ ጋር ለንግግር የንስሐ ሁኔታ ግን ይጠይቀዋል። ለዚህ መስገድ የማይገባበት ጊዜ ከሆነ አሁን በዓለ ሃምሳ ላይ ምን ልንሰጠው እንችላለን? ስግደትም የለም ጾምም የለም አይደለ? ምን ሊሆን ይችላል? ጸሎትና ምጽዋት ሊሆን ይችላል። አለቀ። ሁኔታዎቹ ይወስናቸዋል። ሁኔታዎቹ ይወስኑታል። አሁን ለምሳሌ ሐኪም እኮ መድኃኒት የሚያዘው ሁሉን አይደለም። ለሁሉ ህመምተኛ መርፌ ከኒና ወንድ ተፈላዝለት ለአንዱ መርፌ ያዘን ለአንዱ ከኒና ያዘ እንደሚቻለው አድርጎ ነው። ስለዚህ ካህን የሚባለው ንስሐ አባት የሚባለው መንፈሳዊ ሐኪም ነው። ጉዳዩን ተረርቶ እንደ ጉዳዩ የሚያስተናግድ ነው መቻል አለበት። ከዛ ጻር ቢታይ መልካም ነው ለማለት ነው። ይገባል አይገባም ለሚለው ዙሮ እንደ ሁኔታው ነው። ቅድም እንዳልኩት ነው የሚሆነው የሚሆነው። እሱን መረዳት ወሳኝ ነው። አንድ ሰው ስጋው ደግሞ ተቀብሎ ወይም በስጋው ደግሞ ከብሮ መልስ ብለነት ታል ይገባ ሲሄድ ቆይ ጾሙ ይድረስ አይ እንግዲህ ደግሞ ያባት ምን አለ ይሄኛው ደግሞ ጾሙ ይድረስ አለ ይሄኛው ደግሞ ዛሬ እንትን አይልም። ይገርማቸዋል። እንዴት ነው ራሱ ችግር ነው ራሱ አነጋገራቸው። ይሄኛው አባት በእርግጥ ይሄ አንድ አባት ይመስላሉ። ጥያቄውን የጠየቁት አንድ ሰው ናቸው። በእርግጥ እንግዲህ ከሌላ የተለያዩ አባት የሚበሉት ጥያቄውን አንድ አባት የሚበሉት አላወቅንም እኛ። እንግዲህ ያኛው ዛሬ ከመጀመሪያው ጥያቄያቸው ስንነሳ ዛሬ የደስታ በዓላት ስለሆነ ንስሐ መግባት አስፈልግም አሉ። ይሄኛው ደግሞ ሂደው ደግሞ ሲነግሯቸው ደግሞ አይ ጾሙ ይምጣና በጾም ነው ንስሐ የምትገባው አሉ። ደግሞ በጾም ወቅት ደግሞ የራሱን የቻለ ጾም ስለሆነ ከጾም ላይ ጾም መጾም አይቻልም እና ንስሐ መግባት አያስፈልግም የሚሉ አባቶች ደግሞ አሉ። ግሩም እኮ ነው እናንተ። እና ተው ግድ የላችሁም አባቶቻችን፣ ተው ምዕመናን የምታደርጋቸው ነገሮችን ሁሉ ከመዳን ጋር አያይዝን ብናይ እየተሻለ ነው ለማለት ነው። ለነገ አይባልም፣ በቃ ለነገ አይባልም። ጾሙ ይምጣ ተው ቀጠሮ የለም ለነገ አትበሉ፣ አለቀ። የማቴዎስ ወንጌል ምዕራፍ 6 ላይ መድኃኔዓለም ኢየሱስ ክርስቶስ ራሱ ሲያስተምር ወኢትበሉ ለጌሰም ለነገ አትበሉ። ይሄን ሲተረጉሙት መተርጉማን አባቶቻችን ኃጢአታችሁን ነገ እንናዘዘዋለን አትበሉ፣ ነገ ንስሐ እንገባለን እያላችሁ ቀጠሮ አትስቱ፣
ይህን ህገ ወን ኃጢአታችሁ ነገ ትናዘዙታላችሁ፣ የዛሬውን ግን ዛሬ ተናዘዙት፣ ዛሬ ንስሐ ግቡበት ተብሎ ይታዘዛል። ስለዚህ እንደዚህ የምትሉ አባቶች እውነት ለመናገር ትክክል አይደለም እና የመጡትን ቤተሰቦቻችን ደግሞ እየተቀበላችሁ ንስሐ ብትሰጧቸው ጥሩ ነው ለማለት ነው። እናንተ ምዕመናንም እንደው ዝም ብሎ አባት ነኝ ከሚለው በጣምጥሞ ከሚታየው ዝም በየከተማው ከሚሄደው ጋር ሁሉ አባት መሄድ የለባችሁም። እውነተኛ አባት ነው ወይ ብላችሁ መለየት አለባት። እንዲ እውነተኞቹም አባቶች አሉ፣ እውነተኛ ያልሆኑም አሉ። ለዛ እኮ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 7 ይቅርታ ምዕራፍ 13 ቁጥር 7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል ያስተማራችሁን መምህሮቻችሁን አባቶቻችሁን ዋኖቻችሁን አስቡ ይላል። ዋኖቻችሁ እነማን ናቸው? ነቢያት ናቸው፣ ሐዋርያት ናቸው፣ ሰማዕታት ናቸው። ከዛ ደግሞ በእነሱ እግር የተተኩ ናቸው የቤተክርስቲያን አባቶች፣ መምህራን አሉ። አሁን ደግሞ አባቶችን መስለው ደግሞ ምዕመናንን ከእግዚአብሔር የሚለዩ ውሸተኞች አባቶች አሉና እኛም እውነተኞች አባቶችን እየለየን እውነት ይህ ካህን ነው ወይ ከእግዚአብሔር ጋር የሚያገናኝ ነው ወይ ብሎ መለየት ማወቅ መረዳት ይጠበቅብናል። እንደዛ አድርገን ንስሐ ገብተን እንድንድም እግዚአብሔር ይርዳን ነው የምለው እንጂ ንስሐ ለነገ ይባል ቀጠሮ ያስበር። ምክንያቱም ሞት ነገ ይልማ። ትላንትና የነበረ ወንድማችን ነገ እናገኘ። ትላንትና የነበረች ቤታችን ዛሬ የለች። ትላንትና የነበሩ ቤተሰቦቻችን የምናውቃቸው ብዙ ዘመዶች ነበሩ የሉ። ለምን ሞት እየቀደም? ሞት ሳይቀድመን እኛ እግዚአብሔርን ማግኘው ጊዜ ዛሬ ነው። በንስሐ እግዚአብሔር የምናገኝበት ንስሐ ግንትን የምንድንበት የምንችለው ጊዜ አሁን። ቀጠሮ አስፈላጊ አይደለም የሚለውን በደንብ እንድትረዱ ቤተሰቦቻችን እንፈልጋለን ለማለት ነው። በበለጠ በ0960216566 ደውለው ሊያናግሩን ይችላሉ ቤተሰቦቻችን። የበለጠውን ሀሳብ ደግሞ እናካፍላቸውላለን ለማለት ነው። የመከረን የገሰጸን እግዚአብሔር አምላካችን የተመሰገነ ይሁን። ይቆያል።